ይህ ዝግጅት የመርካቶና የመጽሐፍት መልካም ጋብቻ፣ የመርካቶና የመጽሐፍት እድሜ ጠገብ ወዳጅነት፣ የመርካቶና የመጽሐፍት ዘመን ተሻጋሪ ጎረቤታምነት፣ የመርካቶና የመጽሐፍት የትውልድ ባለውለታነት ትዝታን የሚያወሳ ነው። እናም ማስታወሻነቱን ባስቸጋሪው የቅድመ ሳንሱር ዘመን ለጻፋችሁ ደራሲዎች፣ አታሚዎች፣ አሳታሚዎች፣ አከፋፋዮችና መጽሐፍ ነጋዴዎች ሁሉ ይሁንልን። ትዝታችን በኢቢኤስ። መርካቶን ስንቶቻችን እናውቃት ይሆን? እንዲያው የሩቁን እንተውና ስንቱ የአዲስ አበባ ነዋሪ ነው መርካቶን በቅጡ የሚያውቅ? የመርካቶን ማወቅ እንዲያው ቀለል አድርጎ ማሰብ የዋህነት ይመስለኛል። መርካቶ እኮ እንደ ሰማይ ርቀቱ፣ እንደ ውቅያኖስ ስፋቱ የምታሰኝ የጉድ አገር ነች። መርካቶ ገዢና ሸማችን ባንድ አዋዳ ባንድ አስማምታ ማለዳ ጀምራ እስከ ምሽት በውካታና በጥድፊያ በምርቃትና በእርግማን በትርፍና በኪሳራ በሙቀትና በብርድ በፀሐይና በቁር አጫጫሃ አዋዳ አጣልታ አስታርቃ አቧጭካ አስማምታ አረምኖቁቱ ብቻ የሰው ልጅ ግልጽም ድብቅም ባህሪያትን አስተናግዳ ከእንደምን አደራችሁ እስከ መሸደናደሩ ድረስ ሁሉን እንዳመሉ አስተናግዳ ትሸኛለች። እናት መርካቶ ታዲያ ይቺ ጉደኛ መርካቶ በተራ ከሰየመቻቸው ዘወትራዊ የገበያ ቦታዎቿ ባሻገር ብዙ ያልተባለላቸው፣ ብዙ ያልተዘመረላቸው፣ ብዙ ያልተነገረላቸው፣ ብዙም ያልተሞገሱ ተራዎች አሏት። ለአብነትም ከነዚህ የሀገር ባለውለታ የትውልድ መከታ ከሆኑ ተራዎቹ አንዷ የመርካቶ አሮጌ መጽሐፍት ተራ ተጠቃሽ ነው። የመርካቶ ኢንዲጂኖ መጽሐፍት ተራ ለአዲስ አበባው ነዋሪ ብቻ ሳይሆን ለመላው ኢትዮጵያ የታሪክ፣ የሥነ ጽሑፍ፣ የሳይንስ፣ የፍልስፍናና ሌሎችን ጉዳዮች ለዘመናት ለአንባቢያን ሲመግብ የኖረ የሀገር ባለውለታ የመርካቶ ሌላ ምርጧ ተራዋ ነው። በተለይ በዚያ ቀውጢው የቅድመ ሳንሱር የዘመነ ደርግ ጊዜያት እንዳይሸጡም ሆነ እንዳይነበቡ ባስ ሲልም ይዘው ከተገኙ እንኳ የሚያሳስሩና የሚያስረሽኑ ጥብቅ እግድ የተጣለባቸው እንደ ኦሮማይን የመሳሰሉ መጻሕፍትን በድብቅ እየሸጠች በድብቅ እያዋሰች በእጅ ጽሑፍ ሳይቀር በድብቅ እያባዛች ለዚያ ትውልድ አንባቢያን ያደረሰች ዘመናዊ ሽሬ ባለውለታ ነች የመርካቷ መጻሕፍት ተራ። ብቻ በአጠቃላይ በቀደሙት ዘመናት መርካቶ መጽሐፍ ተራ ብቅ ብሎ መጽሐፍ መግዛት፣ ይዞም መታየት፣ ገዝቶም ማንበብ፣ አንብቦም ማዋስ እጅጉን የተለመደና የዚያ ዘመን አንባቢያን እጹብ ድንቅ ፋሽን እንደነበር የብዙዎች ትዝታ ነው። ለመሆኑ የመርካቶ መጽሐፍ ተራ ትዝተኞች ምን ይሉናል? አብረን እንከታተል። በጣም በጣም የሚገርም አይነት የመገናኛ የሚገርም አይነት የእውቀት ማይረሳ ትዝታ ያለው ሰፈር ነው። ስለ እውነት ለመናገር መርካቶ መጽሐፍ ተራ ህዝብን ያስተማረች ቦታ ነው ናት ብለን እኔ እንደዛ ነው የሚወስዳት። መርካቶ ብዙ ህይወት ታይበታል። ስፔሻሊ መጽሐፍ ተራ የታወቁ
መጽሐፍ የሚሸጡ ሰዎች አሉ። መርካቶ ህዝብን አስተምራለችም ለማለት ይችላሉ። ሜኖ መጥቶ አይገዛም ወይ ጃኑፕሎስ መጥቶ አይገዛም እኮ ሰው ቀጥታ መጽሐፍ ተራ ነው የሚመጣ። በዛ ጊዜ የጠፋ መጽሐፍ ከፈለክ እነሱ ጋር ነው የምትሄደው። ሁልጊዜ ንግድ ረፍት የሌለው ወከባ ነው። ስለዚህ መጽሐፍ ለማንበብ ጊዜ አያገኝም። በተለይ ወጣቱ ደግሞ በጣም ይዋከባል። እኔን መሰል ሰው ግን ምን መሆን አለበት? አንድ ድሜው፣ ሁለተኛ ደግሞ ከንግድ ስራው ጋር እንደዚህም እኮ ለማውራት የሚቻለው ማንበብ ካለ ነው። ባይዘዌ የመርካቶ ሰው አንባቢም ያነባል፣ አማርኛ ይሁን አማርኛውን ያነባል፣ ይረዳል። በዛን ጊዜ ነጋዴ ነው የምትለው በሙሉ አንባቢ ነው። የብዙ ሰው ስብስብ ነው፣ የመጽሐፍ ነጋዴ ብቻ አይደለም። መጽሐፍ ደግሞ መጽሐፍ እዛ ተቀምጦ የሚያጠኑበት መጽሐፍ ፈልገው የሚቀመጡ ሰዎች ሁሉ ነበሩበት። መጥቶ ቁጭ ካለ አሁን እንደ አሁኑ አይደለም። መጥቶ ማንም ጋዜጠኛም ይሁን ደራሲም ይሁን ትልቅ ሰውም ይሁን ፈቅዶ ካልተነሳ እኮ ተነሳትለው የፈለገውን መጽሐፍ አንስቶ ያነባል። መጽሐፍ ነጋዴዎች ድሮ አብዛኞቻችን ቅጽል ስም አለን። በዛ ጊዜ በነበርንበት ግን አሁን አትቀልዳቸው፣ እዛው ነው ግን እንቀላለን ነበር። እና የቅጽል ስሞች አሉ። እዚህ ውስጥ ያሉት በሙሉ ቅጽል ስም አላቸው። ክብሩ ክፍሌ ነው፣ በቀለ ጎብላንድ ነው፣ ፋንታውን ምርጥ ሞት ዘሪሁን ነው። ይሄ ቄስቶሌ ነው ስሙ፣ ቅጽል ስሙ ቄስቶሌ። ስልጣን ሲይዙ እንትን እሱ ደግሞ ከኛ ጋር መጽሐፍ ልገዛ ሄደና የነሱ ግሩፕ አለ ትጎርሳለ ብለ ነው አንተ ትጎርሳለ ስላል ነው ስሜ ሻንቃ ምን አለው ቄስቶሌ አለው። ካዲ ማለት ክዷል። ሳሙረማሽልን ቄስቶሌ። ስሞቹም ይወጡ አሉ ከገንዘብ ጋር ከፈጣንነት ጋር። በዛ ጊዜ ፈጣን የምን ሰዎች የሆነ የምንሰጣቸው ስሞች አሉ። በጣም የተለያየ ህብረተሰብ ክፍሎች ነበሩበት። በጣም የሚገርም አይነት ሰዎች ነበሩ። ቅጽል ስም ዝም ብሎ አይደለም የምሰጠው፣ ከምሰራው ስራ ነው የምሰጥ። ባይዘዌ ለእኔ ጎብላንድን የሰጠኝ አቤ ጉበኛው ነው። በቀለ ጎብላንድ ያለ አቤ ጉበኛ ነው። ጎብላንድ የሚባል መጽሐፍ ነበር አቤ ጉበኛ የጻፈው። ጎብላንድ አልሸጣለ ብዙ ጊዜ ቆየ። በኋላ አንድ ቀን ጭብልን አወራን ነው ከአቤ ጋር ሳይሆን ከነ ክፍሉ ሀብተወልድ። በጣም የነጠረ አራዳ ነው ክፍሉ ሀብተወልድ ያነባልም። አባይነቸሩ ዳምጤ የሚባል ነበር። ዳምጤ አስፋው ሞቷል። አሁን ስናወራ ታነባለ፣ መጽሐፍን ከመሸጥህ በፊት ታነባለ። እኛ መጽሐፍ ገዝተን መጀመሪያ ታነባለ። መጽሐፉን ካነበብን በኋላ ጎብላንድ አጭበርባሪው ጦጣ። አጭበርባሪው ጦጣ ደግሞ ቤተ መንግስት ውስጥ ገብቶ ነው ብዙ ነገር የሰራ እና ይህን መሸጥ አለብን ወይ አልኩና አንድ ቀን በጠዋት አበጀ ጎሹ ነበር መጽሐፍ የሚያከፋፍለን በዛ ዘመን። አበጀ ጎሹ ጋር ሽጬ እንደማመጣ ነገርኳቸው። አቤም ነበር በአጋጣሚ እሺ ብሎ ሰጡኝ። ሚሊቹንኬ ያዝኩኝ፣ ታክሲ ማለት ነው። በሚሊቹንኬ ወደ 250 መጽሐፍ ያዝኩኝ እና ወደ ፓርላማ መጣሁኝ። ፓርላማ ያኔ ማንም ገብቶ ማዳመጥም ይችላል፣ አስተያየትም ሰጥቶ ማለፍ ይችላል ማን እንዴት እንደተናገረ። እኔ አመጣሁኝና አራገፍኩኝ። ዘበኛው ምንድን ነው አለኝ። እዚህ መጽሐፍ ልሸጥ ነው የመጣሁኝ አልኩኝ። ጥሩ አለ። እኔ ገባሁኝ፣ መጽሐፉን በር ላይ አስቀምጬ ገባሁኝና እንደ አምስት መጽሐፍ ይዣለሁኝ አዳምጬ ሻይ ሰዓት ሲደርስ መጥቶ አፈጉባኤው ስመጡ ጊዜ ተነሳውኝና እነሱም ለሻይ ይወጣሉ፣ እኔ መጽሐፉን ይዤ ወደ እሳቸው ነው የሮጥኩኝ። በኋላም አሳየኋቸው። ጎብላንድ አጭበርባሪ ጦጣ ይላል። ማን ነው የጻፈው? አቤ ጉበኛው። አቤ ጉበኛ ጻፈ እንዴ አሉና፣ ስንት ነው ዋጋው? ዋጋው የከረሜላ ዋጋ ነው።
ዛን ጊዜ ሁለት ብር ከዛም በኋላ ምንድን ሁሉም አየ ሁሉም እንደዚያ አዛ ወጥቼ ለኔም ያለ ቸርችሬ ጨረስኩኝ አዛ ወጣሁኝ ዘውዲቱ ሆቴል የሚባል አለ ፓርላማ ፊት ለፊት ነበር አራት ኪሎ ዘውዲቱ ሆቴል እዛ በተፈርሷል እዛ ሚስቶዬን በላው ከዛ ዘንጬ በሚልቹንኬ እንደገና መርካቶ ሄድኩኝ ገንዘቡ ልከፍል ነው ለአበጀ ጎሹ አብና አበጀ ደግሞ በልቶ ይመጣሉ ይታደረክ መጻፉን ለአቤ በኋላ ሸጥኩኝ አልኩ የት ነው ይሸጥኳል ፓርላማ አለ ፓርላማ አንተ ራስህ አንተም አዩኛ አንተም ራስህ ጎብላ እንዳጭ ባርባሪ ተወሰ ማለት በኋላ ክፍሉ ሀብተ ወልድ ደግሞ ጓደኛዬ ሰማ ወዳውኑ አወጀ ከዛ እነ ጠንክር ወልዳና እነ ሰብስቤ ወልዳና ምን የሚባሉ አሉ የኛ ጓደኞች መጻፍ ነገር ከዛ በቀለ ጎብላ እንደሆነ ቀረው ከዛ አስቲል አሁንም ብዙዎቹ በቀለ ጎብላ እንድካልክ ማንንም ይነግራል በቀለ ጎብላ እንዳል እንደ በቃ እንደዚ ነው እና ቅጽል ስም ይሰጣል መጻፍ ተራ ቀልድ አይደለም እና ታነባለ ወይ የመጻፉን ስም ይሰጣል አይዘር ደግሞ ከውስጡ የተገኘውን ስም ይሰጣል እና እንደዛ ነው ድሮ አንድ ሰሞን አውግቼው ተረፈ ከአገሩ መጥቶ መዛፍ ማዞር እንደጀመረ አንድ የኛ አራዳ የሆነ ሰው አለ አውግቼው ተረፈን ሸውዶታል ሄሮይ ነው የምንለው ሄሮሚናስ ባሴ እነሱ ከኋላ የመጡ እኛንም በአንድ ጊዜ አብረን የመጣ ነው የጀመር ነው ከነሱ ጋር የተቀራረብኩት እዛ ከነበሩ ሰዎች ጋር ወይም ደግሞ መጻፍራ ስገባ ከነበሩ ሰዎች ጋር የቤተ ክህነት ትምህርት ስለነበራቸው እኔም እንደነሱ ተለቃለ ወቀት ባይኖር እንዳቆን ስለነበርኩኝ ይሄን አግባብቶ እነሱ ጓደኛ ነበርኩ አንድ ጊዜ ምን ሆነ መሰለ በ77 ዓመተ ምህረት ነው እኔና አብደላ ሁሴን መጻፍ ልንገዛ ወደ ደሴ ሄደናል ሰዎች ድርቅ አልገባም ወደዚህ የመጡ ነው ሰዎች ከዛ ከተመለስን በኋላ ሄሩይ ቤት ልናማ ቁጫል ጀመር ብዙ ነገር አወራን ሰዎች እየመጡ ነው እንዳውም ኢንጂነር አህመድም ነግሮናል እዚ ምንድነው ብርሸለቆ ነው ብርሸለቆ ይሄ ከመተከል አልፈ እንትና ፓዊ አካባቢ ሰፈራ እንደሚካሄድ ነግሮናል እና በዛን ጊዜ ሰፈራ የሄዱትን ሰዎች እዛ ያሉ ሰዎች ደግሞ ይገሉ ነበር ገና ናቸው እነሱ ይገሉ ነበር ብሎ ኢንጂነር አህመድ አጫውቶ ነበር እሱን ሁሉ አነሳንና አወራን በኋላ ኢንጂነር አህመድ ናቸው እኮ ካኪ እንድትሰፋ አደረጉ ካኪ እንድትሰፋ ለኮሎኔል መንግስቱ ነግሮ ለሰፋሪዎቹ ካኪ ተሰፋ ለምን የተቆጠሩ ናቸው ብለናና የተቆጠሩ ናቸው ከቁጥር ከጎደለ አንድ ሰው ከጎደለ መጥቼ መታሉኝ በኋላ ሄዶ ኮሎኔል መንግስቱ ይሄን ብለዋል ካኪ አሰፍቶ ተሰጥቷቸዋል አድሏል ኢንጂነር አህመድ አጉቾ ተረፈን ይሄን አወራንለት መጣንና ጳውሎስ ሆቴል ድራፍት ትንሽ ቀመስንና እኔም ወደ አብነት አብዲም ደሞ ወደ ምዕራብ ሆቴል በስተጀርባ ነው ቤቱ አውቆ ወደ ቤቱ ሄደ በማግስቱ ብንጠብቆ አይመጣም ይሱ ብንጠብቆ አይመጣም ምን ሆኖ ነው ብለን በጣም ግራ ተጋባን እና ይሱዬ እንግዲህ ብለን እኔና አብዲ ተነጋገር ይሱዬ አንድ ነገር ያንን ስለቀመሰ አንድ ነገር ሲናገር ብለን አረን እስቲ ንሂዳና ቤቱ ሄድ አውቆ ስንሄድ ከተቆለፈ አራት ቀን አልፎታል አሉ ሴትዮዋ ጎረቤት የት እንደሄደ እኛም አላወቅንም አሉ ለካ እሱ ያንን ሁለት ሌሊት ልብሱን ይዞ ወደ ተጓዘ ወደ ፓዊ ተሳፍሮ ሄዷል በጣም አሳዛኝ ነው ሄደ ደብረ ማርቆስ በጣም የሚገርም ዘው ነው ከዛ እሱ
መተከልን አልፎ ወደ ፓዊ ለመሄድ ትራንስፖርት የለም። ከፓዊ ወደዛ ከመተከል ወደዛ እሱ በእግሩ ይፈጃል። ሄደ እንደምንም በጣም ተቃረበ መሰለኝ። ኩም ይሉታል ተቆጥሯል። ተቆጥረ ይገደላል። አንድ ሻምበል ነው እኮ ድሮ መጽሐፍ የሚገዛን ሰውዬ ያዳ ነው። ተቆጥሯል ከመኪና ዘሎ ተቆጥሯል ብሎ ነው እኮ ያዳ ነው። ከዚያም በኋላ ማርቆስ ድረስ አምጥቶ ለቀቀው። እንዴ ይገደል ነበር እኮ አዎ፣ ሾቱት ነው አለ። አዎ ካኪ አለበሰም አልተቆጠረም ማለት ነው። ስለዚህ ጊዜ አልተቆጠረም። መልሰላን ተመልካቾቻችን፣ እንግዲህ ከመርካቶ የመጽሐፍ ተራ ትዝታዎች፣ በተለይም ደግሞ የቀደምት የመርካቶ መጽሐፍ ተራ ሻጮች የነበሩና በብዙዎች ዘንድ የማይረሱ ብዙ ትዝታም ያላቸው እነ በቀለ ጎብላንድና የነ አቶ ክብሩን ትዝታዎች እየሰማችሁ እያዳመጣችሁ፣ ምናልባትም ደግሞ በዛ ህይወት ውስጥ ያለፋችሁ ትዝታችሁን እያስታወሳችሁ ነው የምትገኙት። ተመልካቾቻችን አሁንም የመርካቶ የመጽሐፍ ተራ ትዝታዎች፣ የመርካቶ የመጽሐፍ ተራ ያለፉ ዘመናት ወጎች ይቀጥላሉ። ከዚያ በፊት ግን ለመሸጋገር የሆነን ዘንድ አንድ ጥሩ ሙዚቃ ጋብዛችኋለሁ። በሙዚቃው ያለፈውን ዘመናችሁን እዩ፣ ከዚያም የመርካቶ የመጽሐፍ ትዝታዎችን ተከታተሉ። አብራችሁ እንዳው ከመል እንዳው ዘመን እንዳው ከመል ለማ ሂላል ጎፈሬ ወጦ ስለሚመለስ ልቤ ማምነ እንዳው ከመል እንዳው ዘመን እንዳው ከመል ለማ ሂላል ጎፈሬ ወጦ ስለሚመለስ ልቤ ማምነ መንገደኛው ልቤ መንገደኛው ደና ይወዶ ከማያውቀው ሀገር ተሻገረ ማዶ አይ ማዶ ቀንም ስራ አልሰራን እረፍት የለኝ ማታ አይ ማታ በሆዴ ተቋጥሮ የሩቅሳ ትዝታ ትዝታ ሀሳብ ሳውጠነጥን ስቋጥር ስፈታ ስፈታ ልቤም ተሸነፈ መንፈሴም ተረታ መንፈሴም ተረታ እንዳው ክንበል እንዳው ዘመም እንዳው ክንበል ለማ ሂላል ጎፈሬ ወጦ ስለሚመለስ ልቤ ማምነ እንዳው ክንበል እንዳው ዘመም እንዳው ክንበል ለማ ሂላል ጎፈሬ ወጦ ስለሚመለስ ልቤ ማምነ በመንገድ ላይ ቀረ ሀሳብን ሳጨርስ ሳጨርስ የማይሆንልኝ እኔ ርክምር ይዤ አይዤ እሱን ሳሰላስል በሀሳብ ናውሼ ናውሼ ልቤም ገዳም ገባ ሄደብኝ ምናኔ ምናኔ እባክ ተመለስ ማሟቴ ነውኔ ማሟቴ ነውኔ እንዳው ክንበል እንዳው ዘመን እንዳው ክንበል ለማ ሂላል ጎፈሬ ወጦ እስከሚመለስ ልቤ ማምነ እንዳው ክንበል እንዳው ዘመን እንዳው ክንበል ለማ ሂላል ጎፈሬ ወጦ እስከሚመለስ ልቤ ማምነ ልቤ መንገደኛ ደና ይወዱ ከማያውቀው ሀገር ተሻገረ ማዶ ወይ ማዶ ቀንም ስራ አልሰራን እረፍት የለኝ ማታ አይ ማታ በሆዴ ተቋጥሮ የሩቅሳ ትዝታ ትዝታ ሀሳብ ሳውጠነጥን ስቋጥ ስፈታ ስፈታ ልቤም ተሸነፈ መንፈሴም ተረታ መንፈሴም ተረታ እንዳው ክንበል እንዳው ዘመን እንዳው ክንበል ለማ ሂላል ጎፈሬ ወጦ እስከሚመለስ እኔ ማለም ነው እንዳው ክንበል
እንዳ ዘመን እንዳ ተመለፈ ኢላል ወበሪያ ወተስም ይመነስ ልቤ ማምነ ኒ በእውነት አንድ ሰው አሁን ከአሜሪካን የመጣ ሰው ነው አግኝቶኝ ይድሩ እናንተ ይድሩ መጻፍ ተራኛ ስንመጣ እናንተ ሁላችሁም በአብዛኛው መጻፍ ይዛችሁ ነው ማየው አሁን ግን መጻፍ የሚሰው አላየሁኝም እና መጻፍ ይዘህ ነው ቁጭ ብለህ ያነበብክ በቃ ሳታነባ አትሸጥም ዋናው ነገር ታነባለህ ማብራሪያም ትሰጥበታለህ እ ገዢው ስመጣ ይሄ የትኛው ነው ጥሩ መጻፍ ይሄ ጥሩ መጻፍ ነው ይሄ እንዲ ብለህ ታስረዳዋለህ ስለምን እንደሚያወራ ለምታቀርበው ሐሳብ ለምትናገረው ነገር ለምታስረዳው ነገር ይብዛም ይነስ ወደ አንድ ቦታ እንዲያደርስህ መጽሐፍ ማንበብ የመሰለ ነገር የለም። መርካቶ መጽሐፍ ተራ ያረገጠ ጋዜጠኛ አልነበረም። እንዳሁን አይደለም። ጋዜጠኛ አሁን መጽሐፍ ተራ መጽሐፍ የትም አሁን ተስፋፍቷል። ብዙ ቦታ ሲሄድ ያሁን ጋዜጠኛ አልገጥሞኛ አቅም ብዙ እንጂ እነዛ እንዴ ምን ማለት ነው? ነታቡር እ በጣም አሳዝኑ እና ያነቡ ነው ደምሴ ጽጌ እንትና ማን ነው አንድ የሄሩይ ምናስ ጓደኛ ባሴ ባሴ ጽጌ ባሴ ጽጌ እኮ በጣም የሚያሳዝን ይዘው እዛ ተፈር ነው የሚያነብ የነበረ ቁጭ ብሎ ሌላ ነገር ምንድን ነው ጋሽ ስባት እዛ አይደለም እንደ ቁጭ ብሎ ማወዳደር ባይቻልም እንደሱ አይነት ነገር ማውጣት በጣም ይከብዳል እንደዚ አይነት የተወሰኑ ሰዎች ምናመጣበት መንገድ ትውልዱ አሁን አልወቅስም በራሱ መንገድ ይሄዳል የተለያየ አጋጣሚዎች አሉት የተለያየ ቦታ የሚሄድበት ግን ደራሲውም ጸሐፊው ጋዜጠኛውም እኛም ኃላፊነት አለብን። ኃላፊነት የሚሰማው ክፍል ለዚህ ሀገር ጥሩ ሰሩ የተባሉ ሰዎች ሁላችንም በመጻፍ ተራ አልፈናል። ሁሉም ሰዎች አይተናቸዋል መክረውናል። የብዙ የነሱ ውጤት ነው። በእውነት ነው ምል በጣም ምርጥ ምርጥ ሰዎች ነበሩ የሚመጡት ያነባሉ። እንዳውም ለኢትዮጵያ ስነ ጽሁፍ ትልቅ ባለውለታዎች ናቸው። ከዛ ከመጻፍ ተራ ጊዜ ጀምሮ ያለንበት ሄደው ተከታትለው ምን መጻፍ ወጣ፣ በሳምንት ምን መጻፍ ወጣ፣ የሆነ መጻፍ ምን ቀረ፣ ከታሪክ ምን መጻፍ ተገኘ፣ ከውጭ መጡ መጻፎች አሉ፣ ከነበሩ ምን ቀሩ ብለው አድነው የሚገዙ ሰዎች አሉ። መርካቶ መጻፍ ተራ የማይመጣ ሰው የለም። ይመጣሉ፣ ብዙዎቹ ይመጣሉ። ከስራ በኋላ መጻፍ ተራ ነው የሚመጡት እና ይመጣሉ፣ ይገዛሉ። ከሌላቸውም ዱቤ ይዘው ይሄዳሉ። ለምሳሌ አንዳንድ ጊዜ የታወቁ ሰዎች መጻፍ ይገዙና ገንዘቡን መልሶ አይቀበሉ፣ መጻፍ ግዛበት ይላሉ። አስተዳደጉ እንደዛ ነው። በእውነት በእውነት የድሮ ተማሪ መጻፍ ተራን ያረገጠ ሰው ይኖራል ብዬ አልገምትም። መስፍን አርጋው ተናግሯል ከዚህ በፊት መለስ ዜናዊም እኮ ከኛው ጋር የነበረ ሰው ነው እዛ መጻፍ ተራ እ እና የማይመጣ ሰው የለም። አደፍርስን ስታነብቁ በቃ ያንን ቦታ ጂኦግራፊካል አቀማመጡን ራሱ ስታይ እንዴ ደስ ይላል መሰለኩ። አሁን እኔ ፍቅር እስከ መቃብር ስታነብ ደስ ይላል። ከማንኩሳ አንስቶ ያንን ሁሉ ይዘምት ልክ እዚህ መጣ ሲኞራ ቤት ሰብለ ወንገል አፋን ይዛ ሰዎች ፓስታ ሲበሉ ስታይ እንዴ ደስ ይላል። ያንን አይቻለዋ እስከ ጎንደር ያው ሄደናል። ጎንደር ጎንደር ካላነበብክ ወደ ኋላ ተመልሰህ ይሄ ነው ብለህ ማለት አትችልም። ያነበብክ እንደሆነ ግን ይብዛም ይነስ እውቀት በውስጥህ ያድራል። ታውቃለህ፣ አትሸነፍም። ታሪክ ትናገራለህ፣ ሌሎችም ነገሮች ትናገራለህ። ለምሳሌ አጼ ቴዎድሮስ ምን ነበሩ ብለህ በምታስብ ጊዜ ዝም ብለህ አትኮንናቸውም፣ ዝም ብለህም አትሰቅላቸውም። ትልቅ ናቸውም አትልም፣ ዝቅ አርገህም ልታያቸው። ማንበብ ካለ ማን ናቸው ቴዎድሮስ፣ ማን ነው ግራኝ መሐመድ፣ ማን ነው ብለህ እንድታይ ያደርጋል። የትንቢት ቀጠሮ ላይ ሳይንስ ፍልስፍና በባህራቸው መደብ እህታቸው የሆነች አለች ሌላ ጥበብ አሉ ከበደ ሚካኤል ማሸነፉ አይቀርም ዛሬ ብትጉላላ ስሟ ማን ነው ብባል አስማትና ጥንቆላ አሉ ለሴትዮዋ ነው እዛ ላይ ያስቀመጡላት። ሴትዮዋ ሕክምና ይችላሉ የምትል ባለ አውሊያ ነበረች። ጤና ጣቢያ ኢትዮጵያ ውስጥ መጀመሪያ ሲቋቋሙ ህዝቡ ወደዛ ሄደ። እንትን አንቀጹን እንትኑ የሰነዱን እንትን ልነግርህ ይችላል ላሳይህ ይችላልኝ
በጣም ይገርማል ሴትዮዋ ህዝቡ ወደ ጤና ጣቢያ መሄድተው ወደ ሷሲር ጤና ጥበቃ ተናዱ ከሰሳት ይላል ታሪኩ 47.16 ነው ወመዘክርም አለ የሷታ እንትን የሷ ሰነድ የህክምና እርዳታ አደርጋለሁ ስለምትል ባለው ቃቢላ አውራጃ ቀረበች ይላል ፈረደባት ይግባኝ ብላ ከፍተኛ ፍርድ ቤት ሄደች ይላል ከዛዝ አጸደቀባት ይግባኝ ብላ ዙፋን ችሎት ሄደች ይላል ንጉሱ ወጥቷዩት እንዴት እንደዚህ አይነት ስራ ትሰራለሽ አንቺ አሏት ንጉሶ ያለች አቤት የሷን መድኃኒት ጠጥተን ድነናል የሚሉ ሰዎች ይሰብሰቡልኝ አለች ስንት ጊዜ ይበቃሻል አሏት ንጉሱ ሶስት ወር ይበቃኛል አለች በኔ ዋስትና ልቀቋት አለ ተለቀቀች ይላል ሰነዱ ነው እኮ የሚያወራላት እኔ አይደለሁ በኋላ በሶስተኛው ወር ፍሉሃ ቤተ መንግስት በህዝብ ተጠለቀለቀ ይላል ያ ሁሉ ህዝብ ወጥቶ ጃኑ ሲያዩ ወጥቶ ሲያዩ ደነገጡ ምድረ ደጃዝማችና ራሶች ቁጭ ብለዋል እሳቸው ፍርድ ሊሰጡ ነው አንተ ከምን ዳንክ ከነቀርሳ አንቺ ከምን ዳንች ከምጥል በሽታ አምስት ሰዎችን ከጠየቁ በኋላ እንግዳውስ ጤና ጥበቃ ክሳራ መክፈል አለበት ብሎ ፈረዱላት ከዛም በኋላ እጅ ነሳች ንጉሶ ያለች አቤት እዙ አዲስ አበባ ዙራ ወደ 700 ምናምን የሚጠጉ ቅጠል የቅጠል አይነቶች አሉ ለ700 62 በሽታዎች ፍቱ ነው የሆኑ ግን ስማቸውን አልናገርም አለች ትናገር ምድረ ደጃዝማች ትከሰስል የነበረ በሙሉ ትናገር ማለት ጀመረ ፈቅዳ ካልተናገረች አናስገድዳትም አሉ ንጉሱ ከዛን ጊዜ ጀምሮ አዲስ አበባ ዙሪያ እርጥብ ቅጠል በእጅ ከተገኘ ትቀጣል የደረቀ ባህር ዛፍ ጠርጌ አምጥተ ነው መርካቶም ይሁን አዲስ አበባ ውስጥ የሚሸጠው ይላል ታሪኩ ብር አግኝቴ ከሸጥክ ወዳውኑ በህብረት ነው አንድ ላይ ሆነ ምሳምት በላ ጧት ጧት ዜና ማን ቪኦኤ ሰማ ማን ቢቢሲ ሰማ ብለህ አምተን ነው ወደ ስራችን እንደዚህ ነው ጥሩ መጻፍ ከተገኘ በዛ ጊዜ ውድ የሚባለው ጋር ስለምንሸጠው ትበቃናለች የመጻፍ ተራ የእንትናችንም የአኗኗራችን ዘይቤ ትንሽ ለየት ያለ ነበር በትንሽ ነገር ነው የመጽሐፍ ተራሰ የሚበቃው ያነባል መዝናኛዎች ቦታ ይሄዳል ብዙ ገንዘብ አይደለም የምትፈልገው በቂ ነው ብለን የምናስበው ግን በቂም ነው በዛ ጊዜ ነበረው ግን እንደዛ ስልግ እያደጉ የወጡ ሰዎች አሉ ከዛ ወደ አዳራሽ የገቡ ከዛ ማሳተም ጀመሩ ሁሉም መነሻቸው መጽሐፍ ተራ ነው የግራ ኃይል መጻፍ የሊፍት መጻፎች እዛ ነበር የሚሸጡት እንከስካሴ ተማሪዎቹም እዛ ይመጣሉ ሚለዋወጡም እሱ ነው እዛ ጋር ይመጣሉ ተብሎ ደብቀህ ነው የሚሸጠው ለያንዳንዱ አንዳንዶቹ እንደው ማለት የሆነ የሚፈልጉ ከሆነ መጻፍ ቅዱስ ከበር ወይም ሌላ ነገር ከበር ተሰጥቶበት የፖለቲካ መጻፎች የሚሸጡበት ነገር ነበር በጣም አስቸጋሪ ነበር እኛ አልወለድም ከተከለከለ ወዲህ አልወለድም ነው ቅድሚያ የተከለከለ ሌሎችም የተከለከሉ መጻፎች ይኖራሉ ግን አልወለድም በይፋ አበ ጉበኛው የታሰረበት ነው ግዞት ነው የተላከ የኃይለ ሥላሴ መጻፎች ፎቶግራፊ ያለባቸው የድሮ መጻፎች ይቃጠሉ ተብሎ ተወሰነ ያንን በጣም አዝናለሁ እነኝ ያሉ ሰዎች አሉ በምንም ተአምር በዛ ስርዓት የነበሩት መጻፍቶችና መጽሔቶች በሙሉ ክልክል ነበር አይሸጡም ነበር ደብረ ማርቆስ እነዚህን አሁን ስማቸው ረሳሁኝ ኬት ቦታ መጻፎቹን እንዳዳን ሳስረዳቸው ነው ካርታው ላይ የት ሀገር ክፍለ ሀገር ለምሳሌ ወሎ ጎጃም እንዲ ደሴ ምን ብለን ሳስረዳቸው ነው እኔ እውነቴን ነው የምልህ መጻፍ ተራ መጻፍ ነጋዴዎች በጣም ለዚህ ህዝብ ያለንን ባለን አቅም አስተላልፈናል እንድማር አድርገናል እንዲያነብ አድርገናል የሳንሱር መነሳቱ ነው ከለም መባላ
አይ ሆፕ በታሪካችን እሱ እንደማይመለስ። አቤ እኔ በእውነት ነው ምል እጅግ በጣም አሳዛኝ ሰው ነው። በጣም ምንም ዛ በቃ ለፍቷል፣ ያቅሙ ለፍቷል። ከበደ ሚካኤል ትዛሉ መርመረን አስተውለን ተመልክተን ብናይ ከእንስሳ መካከል አይጠፋም አስተዋይ ያሉት ይህንን ነው አልኩ። ቻው።